ኣገዳሲ ሓበሬታ ነዘን ክቡራትን ሕፍራትን ደቂ ኣንስትዮ ኣሕዋትና ፍርሓት እግዚኣብሔር ዘለዋ ባህላ ክብራ ሕብረተሰባ ዓቂባ ትኸይድ ማለት ተኽብር ትሕቲ ልእምቲ ብዙሕ ሜክኣብ ወዲ ሜክኣብ ሁማን ሄር ባሩካ ገልመለ ከምዚ ዓይነት ብዙሕ ዘይተዘውትር ብዙሕ ዘይትጥቀም ሕምብርታ ኣራንሽኣ ከም በዓል ሰለፋ ዘይትቐላልዕ ማለት ሓፂር ክዳውንቲ ብዙሕ ዘይተዘውትር መግቢ ኣብ ገዛኣ ከሽና በዓላ ትበልዕ ኣብ ደገ ኸይዳ ዘይትበልዕ ባህላዊ መግቢ ናታ ተዘውትር ቀዳመ ሰንበት ቡና ትገብር ማለት ኣብቲ ግዜ ዕረፍታ ሰንበት ዕረፍቲ እንዳሕር ሃልዋ ምስ ፋሚልኣ ምስ ስድራ ቤታ ቡና በዕላ ኣፍሊሓ ምስ ስድራ ቤታ ግዜ ትሕልፍ ትሕቲ ልእምቲ ንብዙሓት ሰባት ተኽብር ፍርሓት እግዚኣብሄር ዘለዋ ከምዚ ዓይነት ሰብ እንድሕር ሃልያ ወይ ከዓ ከምዚ ዓይነት ጓል ኣንስተይቲ እንዳሕር ሃልያ ፕሊስ ብኣገዳሲ ስራሕ ደሊናክ ስለ ዘለና ብባቲኖ ሊቤልኪ ብኢንስትግራም ብውሽጢ ርኸብና ይኺ ንዓኽ ዝኸውን ኣገዳሲ ስራሕ ኣዳሊናልክ ስለ ዘለና ብዝያደ ከዓ ከምዚ ዓይነት ደቂ ኣንስትዮ እንዳሕር ሃልይኽን ምዛ ናተይ ቪድዮ ስራሕ ይኽን ስለዚ ኣዝና ኢና ንፈትወክን ደቂ ኣንስትዮ ኣሕዋትና ብጣዕሚ ነኽብረክን ክቡራትን ሕፍራትን ኢኹ እሞ ተዓቂብክን ከቢርክን ንበራልና ታንክ ዩ። ሰላም ሰላም ኢትዮጵያን፣ እኔ ዓለም አቀፍ ባለሀብት ናታን ጥሩነ። የኔ ብር በምራቅ መቆጠር ስላልበቃ ምራቅ እያለቀ ስለሆነ እንደዚህ በተጠራቀመ ውሃ ማስቆጠር ጀምሬያለሁ። ኢትዮጵያውያን ቢሆነስ ኢትዮጵያውያን ታንክ ዩ። ፍራት ያለለ እንደኝ ለምን? ስለዚህ ዛሬ የምናወራው ህጋዊ ስለሆነው ሌብነት ፍራክሽናል ሪዘርቭ ባንኪንግ ብለው ያበደ ስም ሰጥተውታል። ዘረፋውም የሚካሄደው እንደዚህ ነው። አድማሱ 5 ብር ቸግሮት ባንክ 5 ብር ሊበደር ይደር ማለት ነው። የሆነ ንብረቱን ያሲዝና 5 ብር ይበደራል። ብዙዎቻችሁ እንደምታስቡት አንን 5 ብር የሰጡት ከሌላ ደንበኛ ሴቭ ከሚያረጋው ወስደው እንደሆነ ነው። ግን ማን አይደለም የሚያረጉት በጣም ቀላል ነገር ነው። ኮምፒውተራቸው ላይ ገባሉ ያድማሱ አካውንት ላይ 5 ብር ብሎ መጻፍ ማለት ነው። እንደ ቀልድ 5 ብር ተፈጠረ ማለት ነው። ካሽ ሌቭል የሌለ አየር ላይ ያለች 5 ብር ማለት ነው። ባንኮች በቁጥር ደረጃ ካላቸው ገንዘብ 3% ብቻ ነው ኤግዚስት የሚያረጋው። 97% አየር ላይ ያለ ገንዘብ ነው ማለት እቺን 3% ገንዘብ ነው እኛ ያሽከረከረን የምንጠቀመው። ሰሞኑንም ሊባኖስ ውስጥ የተፈጠረው ይሄ ነው። የሊባኖስ ኢኮኖሚ ይወድቃል፣ የኑሮ ውድነትም ጣሪያ ላይ ይወጣል ማለት ነው። ህዝቤም ብር ፈልጎ ወደ ባንክ ይወጣል። ባንኮቹም ደግሞ ለዚህ ሁሉ ሰው የሚሆን ገንዘብ የላቸው። ከዛን ህዝቤ ይነቅላል። ከዛም ነው የተፈጠረውን ታውቃላችሁ። የራሳቸውን ገንዘብ ለመውሰድ ሽጉጥ ይዞ ገቡ ማለት ነው። ሽጉጥ ይዞኛ ሲዘርፉ ነው ምነው የራሳቸውን ገንዘብ የሰሩበትን የላባቸውን ገንዘብ ለመውሰድ ሽጉጥ ይዞ ገቡ። እናም በጣም የሚያሳዝነው ነገር ይሄ አይደለም። እኛ የላባችንን ለመውሰድ ስንታገል እዛ ደግሞ ቁጭ ብሎ ኮምፒውተሩ ላይ ጽፎ የሌለን ገንዘብ እየፈጠረ ሀብታም የሚሆን ሰው አለ ማለት ነው። የእኛም ሀገር ሁኔታ በዚሁ ከቀጠለ እንደዚህ መሆናችን አይቀርም።